በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የብዙ ባለ ታሪክና የመንፈሳዊ ትምህርት ተቋማት እንዲሁም የፍልስፍና ምንጭ ስትሆን ሐዋራዊ ተልኳን ለመወጣትና ትውፊቷንም ለመጠበቅ መዋቅር ዘርግታ ሊቃውንት በማፍራት ቤተክርስቲያን አገልግሎት እንዳይቋረጥ በርካታ ክንውኖችን እያደረገች ትገኛለች። ቤተክርስቲያን ሐዋራዊ ተልኳን ለመወጣት እግዚአብሔር መንግስት የምስራች ላልደረሳቸው በማዳረስ ለዚህ ሀልጭ ዓለም ጨው ለጨለማው ዓለም ብርሃን የሚሆኑ የቤተክርስቲያን አገልጋዮችን በማፍራት ምእመናንን በመንፈስ ቅዱስ ጸጋ ተጠብቀው እንዲኖሩና የክርስቶስን መንገድ እንዲከተሉ በማድረግ ሐዋርያዊ ተልኳን እየተወጣች ትገኛለች። ለዚህ የቤተክርስቲያን አገልግሎት ተቀዳሚ መፍለቂያና የውቀት ምንጭ ሆኑት ያብነት ትምህርት ቤቶች ናቸው። እነዚህ ያብነት ትምህርት ቤቶች የሀገሪቱ የትምህርት ሚኒስቴር ሆኖ አገር በቀል የሆኑ ዕውቀቶችን በማፍለቅ የዕውቀት መመገቢያ ሰፌድ ነው አገልግሏል። በመሆኑም ይህን ሐዋርያዊ ተልእኮ ለማስቀጠል የቤተ ክርስቲያንን አገልግሎት የተቃናና የተሳለጠ ለማድረግ ማህበረ ቅዱሳን ያብነት ትምህርት ቤቶች ከፍተኛ ድርሻ ያላቸው መሆኑን በመገንዘብ ማህበሩ ከሚያከናውናቸው በርካታ እንቅስቃሴዎች መካከል በአራተኛው ስልታዊ ዕቅድ ውስጥ በወሳኝ ጉዳይ አንድ ላይ ዘመኑን የዋጀ አገልጋይ የሰው ኃይል ማፍራት የሚል ወሳኝ ዕቅድ አስቀምጧል። ይህ ወሳኝ ዕቅድ የአብነት መምህራንና ተማሪዎች የቤተ ክርስቲያንን ነባራዊ ሁኔታ ዓለሙ ያለበትንና የደረሰበትን በትክክል ተረድተው ለአስራር ቤተ ክርስቲያን ምላሽ በመስጠት ምእመናንን በእምነትና በምግባር የሚያጸኑ ቤተ ክርስቲያንን በመጠበቅ ለተተኪው ትውልድ የሚያስረክሙ አገልጋዮችን ለማፍራት ከፍተኛ የሆነ እንቅስቃሴ እያደረገ ይገኛል። ያብነት መምህራን ጉባኤ ዘርግተው የሚያስተምሩት እንዲሁም ደቀ መዛሙርቱ የሚማሩት ትምህርት መሰረቱ መጽሐፍ ቅዱሳዊ መሆኑን በጥልቀት በማሳወቅ ከቅዳሴና ከማህሌት አገልግሎት በተጨማሪ በስብከተ ወንጌል አገልግሎት በቤተ ክርስቲያን አስተዳደራዊ መዋቅር እንዲሁም በማህበራዊ ህይወት ውስጥ ንቁ ተሳትፎ እንዲኖራቸው በማድረግ ለምእመኑ አርአያ እንዲሆኑ ማድረግ ነው። ከዚህም ባሻገር የቤተ ክርስቲያንን ወቅታዊ ተግዳሮቶችና የአጽራረ ቤተ ክርስቲያንን እንቅስቃሴ ተረድተው በቅበተ እምነት አገልግሎት ከፍተኛ ድርሻ እንዲወጡ በማድረግ በምእመናን ዘንድ ተጽዕኖ ፈጣሪ እንዲሆኑ ማድረግ ነው። ለአብነት መምህራንና ተማሪዎች ከሚደረገው የገንዘብ ድጋፍ በተጨማሪ ልዩ ልዩ የአቅም ማጎልበቻ ስልጠናዎችን በመስጠት በሁለንተናዊ መልኩ ብቁና ዘመኑን የዋጁ አገልጋዮች በማፍራት ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ የሚለውን አምላካዊ ቃል በቀዳሚነት እንዲፈጽሙ ለማድረግ የሁሉም ድርሻ ነው። ይህንም ዓላማ ከግብ ለማድረስ በተለያዩ አብነት ትምህርት ቤቶች ለሚያስተምሩ መምህራንና ለሚማሩ ደቀ መዛሙርት እንዲሁም ለመንፈሳዊ ኮሌጅ ተማሪዎች ስልጠናዎች በመሰጠት ላይ ይገኛሉ።
ዛሬ ካልተሰራ ነገ በቤተ ክርስቲያን ላይ ሊመጣ የሚችለውን ጉዳት ከወዱ በመገንዘብ ከህንፃ ግንባታ አስቀድሞ ህዝቤ ዕውቀት ከማጣቱ የተነሳ ጠፋ የሚለውን ቃል በእኛ ላይ ከመፈጸሙ በፊት አገልጋዩን በዕውቀት በመገንባት ምእመኑን በሃይማኖቱ የጸና በምግባሩ የቀና እንዲሆን ለአገልጋዮቹ በተለያዩ ርዕሰ ጉዳዮች ላይ ስልጠናዎች ተሰጥተዋል። ደቀመዛሙርቱ እንዳነ ስልጣናዎች ከዚህ ቀደም በስፋት ባለመወሰዳቸው በርካታ ችግሮች ሊከሰቱ ይችላል። የዚህም ዋናው ምክንያት ያብነት ተማሪዎቹ ለትምህርቱ የሚሰጡት ትኩረትና የግንዛቤ እጥረት ነው። የተለያዩ ስልጠናዎችን ለጉባኤ መምህራኑና ለደቀመዛሙርቱ መሰጠቱ ነገ ቤተክርስቲያንን በሁለንተናዊ መልኩ ለመጠበቅና ስብከተ ወንጌል ለማስፋፋት ከፍተኛ አስተዋጽኦ አላቸው። ደቀመዛሙርቱ በተለያየ ርዕሰ ጉዳይ ላይ ስልጠናዎችን መውሰዳቸው ከፍተኛ ጥቅም እንዳስገኘላቸው ያብራራሉ።
ስልጣናውን ወሰዱት እንደ ከመዛሙርት የሚያጠግም እንጀራ ከመጣዱ ያስተውቃል እንዲሉ ወሰዱትን ስልጣና በተግባር ላይ ማል ጀምሯል። ለደቀ መዛሙርቱ የተሰጠው ስልጠና ውጤት እንደነበረው ስልጠናውን የሰጡት የጉባኤ መምህራን ይገልጻሉ።
ይህን የስልጠና መርሃ ግብር ማህበሩ ከፍተኛ ትኩረት በመስጠት ሊያከናውን ያቀደውን ስልጠና በአቅም ማነስ ምክንያት ሊሰጥ የታሰበውን አገልግሎት እንዳይታጎል ምእመኑ አትኩሮት እንዲሰጥ የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን አንድነት ተፈራ አስታውቀዋል። ማህበረ ቅዱሳን በአራተኛው የስልጠና ቅር ዘመኑ በጣም ትኩረት ሰጥቶ ከሚሰራባቸው ተግባራት መካከል አንደኛው በሁሉም አካባቢዎች በሚገኙ አብነት ትምህርት ቤቶች ለሚገኙ ደቀ መዛሙርትና መምህራን የስልጠና መርሃ ግብር ነው። እንግዲህ ይህ መርሃ ግብር በሁሉም አካባቢዎች ነው የሚሰጠው። ከፍተኛ ቁጥር ያላቸው የአብነት መምህራንና ደቀ መዛሙርት ነው የሚሳተፉበት። ስልጠናውም በጣም ተስፋ ሰጪ የሆነና ትልቅ ውጤት ለቤተ ክርስቲያን አገልግሎት ቀጣይ ልናፈራቸው የምናስባቸውን አገልጋዮች ለማፍራት ትልቅ ተስፋ እየታየበት ያለና በአብነት ትምህርት ቤቶቹ በሚገኙ ደቀ መዛሙርትና መምህራን ዘንድ ትልቅ የሆነ ጥያቄና ፍላጎት ነው እየተስተናገደበት ያለው። በመሆኑ ይህን አጠናክረን ከሰራን ቀጣይ ለቤተ ክርስቲያን አገልግሎት የምንፈልጋቸውን ደቀ መዛሙርትና ተተኪ የቤተ ክርስቲያን አገልጋዮችን ለማፍራት ሚናው ከፍተኛ ነው። በመሆኑም ይህ ተስፋ ሰጭ የሆነ አገልግሎትና ቀጣይ ቤተ ክርስቲያናችን አገልጋዮችንም የምንተካበትና የምናፈራበት መርሃ ግብር በበጀት እጥረት ምክንያት እንዳይስተጓጎል ወይም ተስፋውም እንዳይጨለም ሁላችንም የቤተ ክርስቲያን ልጆች በሀገር ውስጥም በውጭ ሀገርም የምንገኙ ቤተ ክርስቲያን ልጆች እዚህ መርሃ ግብር ላይ የድርሻችንን ልንወጣ ይገባል። የምንችለውን ያክል ለነገው ቤተ ክርስቲያን አገልጋዮች ተተኪዎች የማፍራቱ ስራ ላይ የራሳችንን አሻራ እንድናሳርፍ ሁሉም ይፈልጋል ማለት ነው። ይህን እንድናደርግ እንግዲህ እግዚአብሔር ይርዳል። ይህን የስልጠና መርሃ ግብር ከግብ ለማድረስ በየአመቱ ከ3 ሚሊዮን ብር በላይ የሚያስፈልግ በመሆኑ ሁሉም የቤተ ክርስቲያን ልጆች የተሰጣቸውን መክሊት በመጠቀም የድርሻቸውን በመወጣት ነገ ቤተ ክርስቲያንን ሊገዳደሯት ለሚሞክሩ አጻር ቤተ ክርስቲያን በመንፈስ ቅዱስ ተመርተው በሁለት በኩል የተሳሉና መልስ ሊሰጡ የሚችሉ ደቀ መዛሙርትን ማፍራት እንዲቻል ሁሉም የበኩላቸውን እንዲወጡ ደቀ መዛሙርቱና የጉባኤ ቤት መምህራኑ መልእክታቸውን አስተላልፈዋል። Thank you.
Thank you.